ሰላም ሰላም እንዴት አላችሁልኝ ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም ደግሞ በድጋሚ በሌላ ስራ መጥቻለሁኝ ዛሬ በጣም ቀላል የሆነ በጣም ደግሞ ጤናማ የሆነ በቤታችን ውስጥ ልናዘጋጃቸው የምንችላቸው ስናኮችን ይዤላችሁ መጥቻለሁ ጭኳችን ባለፈ ያካፈልኳችሁን ጭኮ እንደዚሁ እንደ ስናክ አድርገን እኔ ወደ ሐኪም ቤት ስሄድ ይዤው እንደምሄድ ነግሬያችሁ ነበር ሌሎች ተጨማሪ ስናኮችንም ደግሞ ሰርተን በጣም ጤናማ በሆነ መልኩ ገንዘባችንን በሚቆጥብ መልኩ ሰርተን ቤታችን ውስጥ ማዘጋጀት እንደምንችል ለማሳየት ይዤላችሁ መጥቻለሁ ዛሬ ማለት ነው በመጀመሪያ የምናዘጋጀው የኦትስ ስናካችንን ነው ኦትስን ጨምሮ የተለያዩ ነገሮችን ጨምረን በጣም ቆንጆ የሆነ የኦትስ ስናክ ወይም ደግሞ የአጃ ስናክ ቤታችን ውስጥ እንሰራለን ማለት ነው ይሄንን ስናካችንን ደግሞ ለመስራት 2 ኩባያ ቴምር ያስፈልገናል በቴምር ነው የምንሰራው በጣም ጤናማ በሆነ መልኩ ብያችኋለሁ እንግዲህ ስኳር ሳንጨምር የራሱ የቴምርን ጣም በመጠቀም የኦትስ ስናካችንን እንሰራለን ወይም ደግሞ የአጃ ስናካችንን እንሰራለን ማለት ነው ከዛ በደንብ የፈላ ውሃ አለኝ 2 ኩባያ ውሃ 2 ኩባያ የሚሆን ውሃችንን እንጨምርና ከዛ በደንብ አድርገን ዝፍዝፍ እናደርገዋለን ቴምራችንን ማለት ነው አንድ 10 ደቂቃ የሚሆን ዘፍዝፈን እናቆየዋለን ሌሎች ነገሮች እስክናዘጋጅ ድረስ ቴምራችንን እንዘፈዝፋለን ከዛ እዚህ ጋር 2 ኩባያ አጃ ወይም ደግሞ ኦትስ አለኝ ሳቴን በጣም በስሱ ለኩሻለሁኝ አመሳመስ ብቻ ነው የምናደርገው ብዙ አንቆላው አመሳመስ ብቻ እናደርገዋለን ለብ ባለ ሰዓት ላይ ከዛ ዘርጋ እናደርገዋለን ሰፋ ባለ ቃ ላይ እንዘረጋዋለን ከዛ በኋላ ኪንዋ አለኝ ያላችሁ ነገር መጠቀም ይችላልላችሁ በነገራችን ላይ እኔ ኪንዋ ስላለኝ ነው ቤቴ ውስጥ ተጠቀምኩት እንጂ ካልፈለጋችሁ አለመጠቀም ይችላልላችሁ ግን ደግሞ ኪንዋ በውስጡ የተለያየ ለሰውነታችን ጠቃሚ የሆኑ ንጥረ ነገሮች ስላሉበት ብንጨምር በጣም ተመራጭ ነው እሱንም አመሳመስ ካደረኩኝ በኋላ ካጃችን ጋር ቀላቅለን እናቀዘቅዘዋለን ከዛ በኋላ ደግሞ አልመንዳችንም እንደዚሁ አመሳመስ እናደርገዋለን የተቆላ ከሆነ አልመንዳችን መቁላት አይተበቅብንም ከዛ 1/4 ኩባያ ተልባ አለኝ ተልባችንም እንደዚሁ አመሳመስ እናደርገዋለን ተልባችን ትንሽ ገባ አድርገን ነው አመሳመስ ብናደርገው ሁሉንም በመጨረሻ እንደዚህ እንቀላቅላቸውና በደንብ መቀዝቀዝ አለበት ስለምንፈጨው በደንብ ካልቀዘቀዘ በደንብ አይፈጭልንም ስለዚህ በደንብ አድርገን እናቀዘቅዘዋለን በመጀመሪያ ከዛ በደንብ ካቀዘቀዝነው በኋላ መፍጫ አዘጋጅቻለሁኝ መፍጨት እንጀምራለን ማለት ነው ትንሽ ያደረግን እንደዚህ በቡና መፍጫ በደንብ አድርጌ ፈጨዋለሁኝ ግዴታ ከልክ በላይ መድቀቅ የለበትም በቃ ጀስት ሸርከት ሲል በቃ ይበቃዋል አንዳንድ እነዚህ በደንብ ያልተፈጩ ሊኖሩ ስለሚችሉ በተለይ አልመንዶቹን እንደገና ፈጫቸዋለሁኝ ማለት ነው ከዛ እዚህ ጋር ደግሞ ኮኮናት ፍሌክስ አለኝ እንደምትመለከቱት ትንሽ ወፈር ያለ ነው ለስናካችን ደግሞ መጨረሻ ላይ ያድበለበልነውን ላዩ ላይ ሮል ስለምናደርግበት እንደዚህ ወፍራም ከሆነ አይዘልንም ስለዚህ ትንሽ ደቀቅ እናደርገዋለን ደቃቁን ካገኛችሁ እናንተ ጥሩ እኔ ግን ደቃቁን ስላላገኘሁኝ ይሄንን ትንሽ ፈጨት አደርገውና አደቀዋለሁኝ ልክ እንደዚህ እናደቀዋለን ሁሉንም ዱቄቶቻችን ፈጭተን አዘጋጅተናል እዚህ ጋር የደቀቀች ያሲድ አለኝ ፓውደሩ ማለት ነው ፓውደሩ ከሌላችሁ ሲዱንም መፍጨት ትችላላችሁ ወይም ደግሞ እንደዚሁ እንዳለ ሳትፈጩ ራሱ መጨመር ትችላላችሁ ከዛ የቺያ ሲዳችንን ከዱቄቱ ጋር በደንብ አድርገን እንቀላቅለዋለን እዚህ ጋር ደግሞ ቀድም ዘፍዝፈን ያስቀመጥነው ቴምራችንን በራሱ በመፍጫችን እንፈጨዋለን ተለቅ ባለ ማሽን በአንድ ጊዜ መፍጨት እንችላለን እኔ ግን 2 ዕቃ ማውሸት ስላልፈለኩኝ በዚሁ ፈጭቼ ጨርሳለሁኝ
እንደዚህ በደንብ ፔስት እስከሚሆንልን ድረስ ልክ እንደዚህ እንፈጨዋለን በደንብ አድርገን ማለት ነው። ከዛ በኋላ ወደ አዘጋጀነው ዱቄት እንጨምራለን። ከዛ በደንብ አድርገን ቴምራችን ከዱቄቱ ጋር በደንብ እናዋህደዋለን። ትንሽ ጨው በጣም ትንሽዬ ጨው እንጨምርበታለን። የቀለጠ የገበታ ቅቤ 2 የሾርባ ማንኪያ ጨምራለሁኝ። በማማሰያዬ እንደዚህ አድርጌ ካደረስኩኝ በኋላ ከዛ እጄ ንጹህ ነው በእጄ ደግሞ በደንብ አድርጌ እሽት አደርገዋለሁኝ። በደንብ አድርጌ ቀላቅለዋቸዋለሁ ግብአቶቹን። ከዛ በደንብ አድርገን ከቀላቀልነው በደንብ ካዋሃድነው በኋላ ልክ እንደዚህ ድብልብል አደርጋቸዋለሁኝ። እኔ ግን ደግሞ በኩኪስ መቁረጫ መቁረጥ እንችላለን። በደንብ አድርገን ከዳመጥነው በኋላ በትንሹ አድርገን በኩኪስ መቁረጫም መቁረጥ እንችላለን ማለት ነው። ልክ እንደዚህ ድብልብል ካደረኩኝ በኋላ ከዛ ቀደም ባዘጋጀነው የኮኮናት ፍሌክስ ላይ ልክ እንደዚህ ሮል እናደርገዋለን። ከዛ የመጋገሪያ ቃይ ላይ የመጋገሪያ ወረቀት አድርጌያለሁኝ። እዛ ላይ ሁሉንም ድርድር እናረጋቸዋለን። ምን እንደጨመርንበት እንግዲህ አይታችኋል። በጣም ጤናማ የሆኑ ነገሮች ናቸው። ሁሉንም የተጠቀምናቸው ነገሮች በሙሉ ለሰውነታችን ጠቃሚ የሆነ ንጥረ ነገር በውስጡ የያዘ ስናክ ነው። እንደምታዩት በጣም በቀላሉ ይሄንን የመሰለ ስናክ በጣም ጤናማ የሆነ ስናክ ቤታችን ውስጥ መስራት እንችላለን ማለት ነው። ኦቨኔን 325 ዲግሪ ላይ አድርጌ እየሞቀልኝ ነው። ግዴታ ማብሰል አይጠበቅብንም። ልክ እንደዚህ ከተቀለልነው ካድበለበልነው በኋላ በዚህ ፕላክ አድርገን ፍሪጅ ውስጥ አስቀምጠን በመንፈልግ ሰዓት አውጥተን መጠቀም እንችላለን ማለት ነው። እኔ ግን ትንሽ ደረቅ እንዲልኝ ስለፈለኩኝ በ325 ዲግሪ ላይ ለ30 ደቂቃ ወደ ኦቨን ያስገባዋለሁኝ። ኦቨን ውስጥ ማስገባታችን ሌላው ደግሞ ጥቅሙ ቴምሩ በደንብ ቅልጥ ብሎ በደንብ እንዲጣበቅ ይረዳዋል። እናም ደግሞ የጨማመርናቸው ግብአቶች በሙሉ በደንብ ቶስት ሆነው የሚገርም ጣዕም ነው ያላቸው መጨረሻ ላይና ለትንሽ ደቂቃ ኦቨን ውስጥ መጨመሩ በጣም ጥሩ ነው ብዬ አስባለሁኝ። እንደዚህ አድርጌ ሁሉንም ጥቅልል አድርጌ አድበልብዬ ጨርሻለሁኝ። ከዛ ወደ ኦቨናችን ለ30 ደቂቃ እናስገባዋለን። ከ30 ደቂቃ በኋላ ከኦቨኑ ሲወጣ ይሄንን ይመስላል። እንደምትመለከቱት ሽታው ቤቱን አናውጦታል። የጨማመርናቸው ግብአቶች አንድ ላይ ተቀላቅለው የሚገርም ሽታ ነው የሰጡት። ከሽ የሚል የሚገርም ቴስት ያለው ስናክ በጣም ጤናማ የሆነ ስናክ ይሁን እንደዚህ ቤታችንን ሰርተናል ማለት ነው። ከዛ ለማስቀመጥ በሚመቸን ነገር በዚህ ፔግም ሊሆን ይችላል፣ እንደዚህ በቃም ነገር ሊሆን ይችላል። ክድና አድርገን እናስቀምጠዋለን ማለት ነው። ይሄ አሁን ፍሪጅ ውስጥ መግባት አይጠበቅበትም። ኦሬዲ ድርቅ ስላለ ፍሪጅ ውስጥ መግባት አይጠበቅበትም። በቃ እንደዚህ እንትን ካልኩኝ በኋላ ክድና አድርጌ አስቀምጠዋለሁኝ ማለት ነው። ይሄኛውን በዚህ ጨርሻለሁኝ። ወደ ሌላኛው አሰራራችን ደግሞ ስንሄድ በጣም ቀላል የሆነ ይሄ ደግሞ 5 ደቂቃ በቂው ነው። ኦቨን ውስጥ የሚገባበት ታይም ነው እንጂ በጣም በቀላሉ የምንሰራው ነው። እንደምትመለከቱት የሚያስፈልጉን ነገሮች በሙሉ ስክሪኑ ላይ አስቀምጬላችኋለሁ። ዋልነትስ፣ ፔካንስ፣ አልመንድ፣ ፒስታቹ፣ የዱባ ፍሬ፣ ቺያ ሲድ፣ ኮኮናት ፍሌክስ ናቸው የሚያስፈልጉን። እንደ ፍላጎታችሁ የማትወዱትን ነገር ከዚህ ውስጥ የማትፈልጉት ነገር ካለ በመትፈልጉት መቀየር ትችላላችሁ። የሁሉንም መጠናቸው እንደምትመለከቱት ስክሪኑ ላይ ያላላችሁ። ሌላ ነገር ደግሞ የሚያስፈልገን የኮኮናት ዘይት ያስፈልገናል። ሜፕል ሲራፕ ያስፈልገናል። ሜፕል ሲራፑን በማር መተካት ትችላላችሁ። የቀረፋ ዱቄትና ቫኒላ ያስፈልገናል ማለት ነው። ሜፕል ሲራፓችንን ግማሽ ኩባያ እንጨምራለን። እንደነገርኳችሁ ይሄንን በማር መተካት ትችላላችሁ፣ ይሄኛው ሜፕሉ ከሌላችሁ ማለት ነው። ከማሩ ይልቅ ግን ይሄኛው በጣም ተመራጭ ስለሆነ ካላችሁ ይሄን ብትጠቀሙ ጥሩ ነው። ከዛ የኮኮናት ዘይት 1/4 ኩባያ የቀለጠውን ነው የምጨምረው። 1 ሻይ ማንኪያ ቫኒላ እንጨምራለን። ከዛ የቀረፋ ዱቄታችን 1 ሻይ ማንኪያ እንጨምራለን። በደንብ አድርገን ሁሉንም እናዋህዳቸዋለን። ልክ እንደዚህ ሁሉም ግብአቶቻችን ከተዋሃዱ በኋላ
ሌሎች ያዘጋጀናቸው ነገሮች በሙሉ እንጨምራለን። እኔ ያዘጋጀዋቸው ነትሶች በሙሉ የተቆሉና ጨው የተጨመረባቸው ናቸው። ስለዚህ ለዛ ነው ጨው ማልጨምረው እና ደግሞ ያልተቆላ ከሆነ እናንተ የምትጠቀሙት ትንሽ ብትቆሏቸው በጣም ጥሩ ነው። ሁሉንም ለየብቻ አድርጋችሁ ብትቆሏቸው በጣም ጥሩ ነው። ምክንያቱም ወደ ኦቭን እንኳን ብናስገባው ኦቭኑ ያበስለዋል እንጂ ከሽከሽ እንዲል ያደርገው። ስንቆላው ደግሞ በደንብ ሁሉም በኋላ ስናካችን ከሽከሽ ያለ እንዲሆን ጥሩ ቃና እንዲኖረው ስለሚረዳ በጣም ቆንጆ እንዲሆንልንና በኋላ ከሽከሽ እንዲል ልዝብ ያላለ ያደርግልናል ማለት ነው መቁላታችን። ከዛ በደንብ አድርገን ግብአቶቻችንን እናዋህዳቸዋለን ሁሉንም። እንደዚህ በደንብ አድርገን ከቀላቀልን በኋላ ከዛ ከጎን የመጋገሪያ ቃይ ላይ የመጋገሪያ ወረቀት አድርጌ እናም ደግሞ ስፕሬይ አድርጌበት የኦይል ስፕሬይ አድርጌበት አዘጋጅቻለሁኝ። ከዛ ያዘጋጀነውን ወደ መጋገሪያ ቃችን እናደርገዋለን። ከዛ ይሄንን የመሰለ ጤናማ ግብአታችንን እስከ መጨረሻው ጠብታ ድረስ ከጨመርኩኝ በኋላ በደንብ አድርገን ድምድም ማድረግ አለብን። ምክንያቱም በደንብ ካልደመደምነው በኋላ ይሰባበርብናል፣ ለመቁረስ አይመቸንም ማለት ነው። እንደዛ እንዳይሆንብን እንዳይሰባበርብን በደንብ አድርገን ሁሉም ቦታ እኩል እናደርገውና በደንብ ድምድም እናደርገዋለን። ጠንከር ባለ ነገር በደንብ አድርገን መደምደም አለብን እንዳይሰባበርብን በኋላ ማለት ነው። ልክ እንደዚህ ጫን ጫን እያለን በደንብ እስኪደመደም ድረስ እንደመድመዋለን። በቃ ልክ እንደዚህ ከደመደምነው በኋላ ለ25 ደቂቃ ወደ ኦቨናችን እናስገባዋለን። ከ25 ደቂቃ በኋላ ከኦቨናችን ውስጥ ሲወጣ ይሄንን ይመስላል። በደንብ መቀዝቀዝ አለበት። ካልቀዘቀዘ አሁንም ስለሚሰበር ቢያንስ ለአንድ ሰዓት የሚሆን በደንብ መቀዝቀዝ አለበት። የጨመርነው ሲራፕ በደንብ እስኪረጋ ድረስ ማለት ነው። ከዛ በደንብ ከቀዘቀዘ በኋላ እንቆርጠዋለን በመንፈልገው ሳይዝ ማለት ነው። እንደምታዩት ልክ እንደ ዳቦ ቆርስ ብሎ ነው የሚቆረጠው። እዚህ ጋር ግን በጣም ይቅርታ አድርጉልኝ፣ እየቆረጥኩኝ እየተቀለልኩኝ እያለ ለካ ሚሞሪው ፉል ብሎ ዘግቶብኝ ነበር ስልኬና አላየሁትም። እኔ ቆርጬ ጠቅልዬ ከጨረስኩኝ በኋላ ነው እየሰራ እንዳልነበር ያየሁትና በጣም ይቅርታ። በቃ እንደዚህ ቆርሰን በመንፈልገው ሳይዝ አድርገን ቆርሰን እንደምንፈልገው አድርገን ጠቅልለን ለስናክ ማዘጋጀት እንችላለን ማለት ነው። እንደምታዩት ልክ እንደ ዳቦ ቆርስ ብሎ ነው የሚቆረሰውና ምንም ሳይሰባበር በጣም ቆንጆ የሆነ ጤናማ የሆነ ስናክ ቤታችን ውስጥ ሰራን ማለት ነው። ይሄኛውን ደግሞ የጭኮ አሰራር ባለፈው አሳይቻችኋለሁኝ። ምናልባት ላላያችሁ ሰዎች ፈልጋችሁ ቪዲዮን ፈልጋችሁ እዩ ከማለት እንደዚህ ቀንጨብጨብ አድርጌ ላሳያችሁ ብዬ ነው። የበሶ ዱቄት አዘጋጅቻለሁ። የበሶ ዱቄቴ ላይ ኮሮሪማ እና ጫው ጨምሬ በደንብ አድርጌ ቀላቅለዋለሁኝ። ከዛ አንድ ማንኪያ ከግማሽ የሚሆን ማር ጨምሬበታለሁኝ። ከዛ ማራችንን ከጨመርን በኋላ እጄን በደንብ ታጥቤ አድርቄ በደንብ አድርጌ ማሩ ከዱቄቱ ጋር እንዲዋሃድ አደርገዋለሁኝ። ማሩንና ዱቄቱን በደንብ ካዋሃድን በኋላ ከዛ ቅቤያችን በትንሹ እየጨመረን በደንብ አድርገን እናሸዋለን። ልክ እንደዚህ ቀስ እያልኩ እየጨመርኩኝ በደንብ አድርጌ እንዲብላላ አደርገዋለሁኝ። በደንብ አድርጌ ያሸዋለሁ። ይሄው እንደዚህ እስከሚበቃው ድረስ እኔ እስከመፈልገው ያህል ቅቤ በደንብ አድርጌ ጨምሬ በደንብ እሽት አድርጌዋለሁኝ። ጭኮዋችን ሽታው እንዴት አድርጌ ልንገራችሁ፣ የእውነት በጣም የሚገርም ሽታ ነው ያለው። የተነጠረ ቅቤያችን በሷችን ቆንጆ ተደርጎ ከተዘጋጀ በጣም የሚገርም ጭኮ ነው የምንሰራው ቤታችን ውስጥ በጣም በቀላሉ ማለት ነው። ከዛ እንደዚህ አድበል ብዬ አዘጋጀዋለሁኝ ማለት ነው። እናንተ ከፈለጋችሁ ሙሉን እቃ ውስጥ ጨምራችሁ ድምድም አድርጋችሁ ፍሪጃችሁ ውስጥ መጨመር ትችላላችሁ። እኔ ግን እንደዚህ በጣም ነው የወደድኩት እና ደግሞ የትም ቦታ ይዘን ለመሄድ በጣም ቀላል ነው ማለት ነው። ይሄው እንደዚህ አድርገን ጭኳችንን ባህላዊ ስናክ እንደዚህ አድርገን አዘጋጅተናል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበር። ለሆስፒታል ስናክ እኔ እንደዚህ አድርጌ አዘጋጅቻለሁኝ።
በሌላ ጊዜ ደግሞ በሌላ ስራ ተመልሼ እስክመጣ ለዛሬው በዚህ ሰናበታችኋለሁ። ሰላም ሁኑልኝ።